ሶላ ሲዮ ሲዮ ማን ነው ስምህ? ሱባል ሱ ማና ሱባሎ እድሜህ ስንት ነው? እድሜህ 12 እንጂ ያባዛ አይደለሽ። እሺ ማን ዘፈን ነው የምትዘፍነው? የቴዲ ጮክ በልኛ። የቴዲ የቴዲ ነሽ? ቀጥል። እኔስ የለኝ ጓደኛ ባይተዋር ነኝ ብቸኛ እኔ አለሻም ሰው ለምኔ ከኔ ወዲያ ለኔ እኔስ የለኝ ጓደኛ ባይተዋር ነኝ ብቸኛ እኔ አለሻም ሰው ለምኔ ከኔ ወዲያ ለኔ ይበጀኛል ብዬ ሰው አመኝ ነበር ከመሸላይ ገኝ ወዳጅና ጀንበር ባዘን በመከራ መቻብሮ ይዘልቃል ጊዜ ገፋ ወዳጅ ቀናይቶ ይርጋል። እሺ ይበቃ። በአብዛኛው ጥሩ ነው። ከእድሜ አንጻር ምትናየው ጥሩ ለመቀለጽ ጥሩ ለመስፈን ሞክራል። ከመጨረሻ ላይ ግን የደከምክ መጣህና ትንሽ ከቅኝት ወጣ። እሱ ወደፊት የምታስተካክለው ነው። ግን ለዛሬ እኔ እንዳየው ጥሩ ነው። ምን ማለት መጥፎ አይደለም። በተፈጥሮ አለ መዝፈን ትችላለህ። ትምህርት ቤት ውስጥ ትዘፍናለህ? ጥሩ ነው ማለት በጣም ብዙ ሰዓት አጥነ ማሻሻል ከፈለክ ራስን ከድሜ ጋር አሁን ያለው ፈለቀ እንዳለ በጣም ጥሩ ነው። ግን ይሄ የመድከም የመውረድ አይነት ነገር አለ። እሱን በረጅም ሰዓት ፕራክቲስ ነው የምታሻሽለው። መጥፎ አይደለም። ለዛሬው ያው ተሳክቶልሃል። ብዙ ተወዳዳሪዎች አሉ። በደንብ ለማጥናት ሞክር። ከዚህ በተሻለ አመሰግናለሁ። ሶላቲዮ አይዋሽኝም የናከረብ አከካል በላይ ሆኖ እውነት አለው ያንተን ዝምታ ግን አልቀረም ተፈኖ አይዋሽኝም አይነ አውራብ ነቅሬ ባሌነ እውነት አለው ያውራኛለኔ ሲከላት ሽፋኑ መልእክት ደርሷል ከኔ በታታም ድፍረት ወኔ እገባይ ነገረኝ አይን ሳይደብቅ አውረው ያሳብ ከላይን ምንም አይደብቅም ይናገርብሃል ውስጥህን። አዎ ምንም የሚማርክ ነገር የለውም። እንጉርጉሮና በጆሮ ምዘፍኝ ነው ይመስል ለኛ። ሌላው ነገር ሪትም ውስጥ አይደለሽም ያለሽው። ስትፈልጊ ዜማውን ትለጥጨዋለሽ፣ ስትፈልጊ ትንሽ ደግሞ ፈጠን ታደርጊዋለሽ። ቴምፖውን መጠበቅ መቻል አለብሽ ዘፈኑ ስንዘፍንበት ጊዜ። ስለዚህ ይህን ዘፈን ብዙ ተወዳዳሪዎች ከአንቺ የተሻለ የዘፈኑ ስላሉ ለዛሬ አንቺ አልተሳካልሽም። ለሚቀጥለው ሌላ በሌላ ዝግጅት ለመቅረብ ሞክሪ። ሶላቲዮ የዘገሊላለት የዘገሊላለት ነይለኝ በኔ ሙት ላስተሪዮ ማርያም ላስተሪዮ ማርያም እመጣለሁ እኔም ባልነው ብንግናኝ ምን ዋለም ባልነው ብንጋገርን ዋለም ባልነው ረማር ነው ግላሻ አበባ ነው ረማር ነው ግላሻ አበባ ነው። ማነው የገና የጥምቀት ማነው ሲወጣ ታቦቱ ማነው ተበሉን ተረይቶ ማነው በህረ ጥምቀቱ ማነው ወሩሬ መታውት ማነው ጥላሽን በንቧኝ ማነው ደመባንቺ በኔ። ሶላቲዮ እንኳን ደህና ቆያችሁ። ተራ ቁጥር ስንት ነው? አቤት ተራ ቁጥር ቁጥሬ 42 42 ተስፋዬ 42 እሺ። የማንን ነው የምትጫወትልኝ? የምጫወተው የኪሮስ አለማየሁ ነው። ኪሮስ አለማየሁ። ቀጥል።
እሺ በመጀመሪያ እንኳን ለአዲስ አመት አደረሳችሁ እንኳን አብራ አደረሳችሁ በመቀጠል እኔ እናንተ እዚህ ዳኞች ተቀምጣችሁ እኔን ለማየት እናንተ ለማሳየት እዚህ ወጥቻለሁ የእኔ ጻ መድረክ ስለሰጣችሁኝ በጣም ደግ ነው በመቀጠልም ያው እኔ ገና ይሄ መድረክ ለምንድነው ማመሰግነው ማለት ነው ገና ተማሪ ያለሁኝ አስተማሪዎች በጣም ነበር ማመሰግኑኝ አይዞ እንደዚህ ከቀጠልክ ደና ደረጃ ላይ ትደርሳለህ ምናምን ይላሉ ያመሰግኑኝ ነበር እኔም እንደዛ ያደኩ ሲሄድ ምንም ለውጥ አላገኘሁም በዛው ነው የቀረው እና አሁን ግን አገሬ ከአገሬ ስመጣ ከትግራይ ነው የመጣሁኝ ከትግራይ ራሱ የሳምንት ጉዞ ተጉዤ ከአዶ አልፈህ ራማ የሚባል ቦታ ወረዳ መረብለከ ወይም ራማ ከዛ ነው የመጣሁኝ ከዛ መጥቼ ራሱ በጣም ፈራ ነበር ለምን ይሄ መድረክ አገኘው ይሆን ወይ በህልሜንም የሚታየኝ ወይስ በጋድ በቴሌቪዥን ስከታተለው ራሱ በጣም ጓጓ ነበር ያው እንዳሰብኩት ግን ተሳካልኝ ነፃ መድረክ ተቀብያለሁ እሺ በጣም ስለሰጣችሁ በጣም አመሰግናለሁ አሁን ተናጋር እንደትል ወደ ቁም ነገር ልግባ አሁን ላስማችሁ ያፈለኩት ያው ጥሩ ዘፋኝና ታዋቂ የነበረ ኮኮብ የትግርኛ ዘፋኝ ነውስን ይማረው የክረስ አለማ ይሆንም ዘፍንላችሁ መጋለዋሽ መጋለዋሽ መጋለይ መጋለሽ መጋለዋ አሃ መጋለዋሽ መጋለዋሽ መጋለይ መጋለሽ መጋለዋ አሃ መጋለይ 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 መጋለዋ መጋለይ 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 መጋለዋ አሃ መጋለዋሽ መጋለዋሽ መጋለይ መጋለሽ መጋለዋ አሃ አባኸረ ነገ ዘበለነ በለዋ ወድማ ወለደ መጋለዋ መጋለኛ ማኸል ምሻለዋ መጋለዋ አሃ መጋለይ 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 መጋለዋ መጋለይ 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 መጋለዋ አሃ መጋለዋይ መጋለዋይ መጋለይ መጋለይ መጋለዋ አሃ እሺ ይበቃል ለትጓል መጋለይ ጓል ተጸረት ማዬ ከመለክ ደ መጋለዋ መጋለይ በአየር ሰማየ መጋለዋ አሃ ይዘርስልኝ ይበቃል ወሬ ብቻ በዘተልትድ መስለኝ ነበር እኔ አቤት ወሬ ብቻ መስለኝ ነበር ግን ጥሩ ነው የሰራው በጣም መጥፎ አይደለም እንቅስቃሴ ጥሩ ነው የመድረክ ገጽታ ጥሩ ነው ደስ ይላል ሰው ይስባል ድምጽ መጥፎ አይደለም ያው አላሳፈርከም እሺ ለሌላ ጊዜ ረጅም ኪሎ ሜትር አቋርጠህ እንደመጣህ ሁሉ ረጅም ልምድ ማድረግ ያስፈልጋል ይችላል ስለዚህ አሁን ያለው በጣም አጥጋቢ ሆኖ አይደለም ግን ወደፊት ልታሻሽል ትችላለህ በሚል መሰረት ነው የዛሬውን ያሳለፍንና ለሚቀጥለው ጠንክረ ለመስራት ሞክር አልፋ ለዛሬው ምን ችግር አለ ማሻሻል አመሰግናለሁ ደስ ይላል የለም ደግሞ ትግሪኛ ማንንም የለም እንኳን ደህና መጣ እንኳን ደህና ቆያችሁ ስንተኛ ተራ ቁጥር ላይ ነህ 41 አዎ የማንን ነው የምትጫወተው በራሴ ነው የራስህ እርግጠኛ ነህ የራስህ እርግጠኛ ነህ የራስህ የሌላ ሰው ዜማ እንዳይመስል ነው 430 ኪሎ ሜትር አቋርጬ የመጣሁት ለዚህ እሺ ቀጥል ልጀምር አልሻም ነበር እኔ ካንቺ ሌላ ምን ያደርጋል ማጣት ለየኝ እኔ ካንቺ ጋ ምን ብለሽ ነበር ያኔ ናትክዳኛል ከዳ እኔ እንዳላልሽኝ ዛሬ ምን ታየሽና በኔ ላይ ተቀየርሽ ሀብት ንብረት ጠፊ ነው ፍቅርም ያለው ደሳሳ ጎጆ ነው ለኔ ማንድ ቀን ይሞላ ይሆናል ፈጣሪ መች እንደሰው ይሆናል ፈጣሪ መች እንደሰው ይሆናል በተስፋ ብቻ ተሞልተሽ ላትኖሪ በቃል ኪዳን ጸንተሽ እድሜ ሳባክን በከንቱ የብቻዬ አድርጌ የኔቱ ለቃያንጂ ሀሳብ ትረት ጥቅም ፍለጋ ሀብት አወኩኝ መሳሪ መሆንሽን ለጥቅም ያደረ ከንቱነትሽን ጭካኔ ከወረሰሽ ለጭካኔ ከተገዛሽ ማሰብ ማስተዋል ካቃተሽ በደና ስንብቺ ፍቅሬ እኔ ማሰቢያም አልሆንሽ በደና ስንብቺ ሆዴ እኔ ማሰቢያም አልሆንሽ በቃ ድርሰት ራስ መሞከር አይከፋም ጥሩ ነው ግን
የዘፈን ግጥሞች ራሳቸውን ይቻለ የሆነ የስሜት ህግ የሚመስል ነገር አላቸው። ሪትም መስበር የለባቸውም፣ ዜማው ማበላሸት የለባቸው። እንደዚህ እንደዚህ አይነት ነገሮችን ብትጠነቀቅ። በድምጽ በኩል ደግሞ ወጣ ለመዝፈን ምንም አለመወከርክም በደንብ ምል ግልጽ አይደለም ያንተ ድምጽ። ሁለተኛ ሰዓት አጠቃቀም ራሱ ይሄ ቆጠራ ትክክል አይደለም ከዜማው ጋር። ሌላው በሙሉ ዜማውን ስዘፍን እየተንቀጠቀጠ ነው ድምጽ ናናናና ያልከ ነው ዘፈንከው። ስለዚህ አሁን እኛ እንደ ድምጻዊ ነው የምናየው። ዜማው ላይ ሌላ አስተያየት መስጠት ምንም አስፈልጋ አይመስለኝም። አሁን ግን ለመድረክም አዲስ ስለሆንኩኝ ነው መጀመሪያ። አዎ ይገባኛል። አዲስ ግን አሁን በድምጽ አይነት ሁኔታ ቀልብ የሚስብ ድምጽ የለም። አንተ እንደ ድምጻዊ ድምጽህ አይማርክም ቷል ብዙ ነገር ይጎላል። መንቀጥቀጡ አለ፣ የትንፋሽ አለ። ይሄ ዝርዝር ሁኔታ ስላለ ከሌሎች ተወዳዳሪዎች ጋር በመናም ወዳደርበት ጊዜ አንተ የወረደ ነው። ስለዚህ ለሌላ ጊዜ ያንተን ድምጽ ይመጥናል የምትል ዘፈን ይዘህ ለመምጣት መሞከር መቻል አለብህ። ስለዚህ የዛሬው ውጤት አልተሳካልህም። ያ ጊዜ አሻሽለህ እስኪ ሀዱ ልበል ውበት። ቆይ አንድ ጊዜ ትደርሳለች። ቆይ ማይኩ ይስተካከላል። ስድስት ነው። የሙሉቀን ነው። እስኪ ሀዱ ልበል ውበት ሷልና ከር የስራህ ገላዋን ዘርዝሬው ለመስከር የተሰጣት ጸጋ ከሰው ቢበልጥብኝ አግራሞት ሁሉ እሷው ላይ ሆነብኝ። እስኪ ልጀምረው ከጸጉሯ ድፋት ከተቀናጠጠው ከገባው ስራቱ ደግሞ የቀንድቧ ቅቡን የቀቡት ዝቅ ብለው አይኖቿ ለማታ መብራት ደግሞ የአፍንጫዋ የጸበል ጎስጎስት ያዝንባል ከንፈሯ ማርና ወተት እሺ ሌላ አንድ እድል ልንሰጥ እፈልጋለሁ። ከዚህ ዘፈን ሌላ የምትሞክረው ዘፈን አለ? በሌላ ዘፋኝ የተዘጋጀው ነገር ካለ እሺ ስሞክር። ሌላ ዘፈን በሰማዩ ጋርን የሄድኩት በረረን ያልፈልኝ በየነው ስወጣ ካገሬ በስለት ወጥቼን ለምኝ ታቦት ምን ይሽል መለስ ወደ እናቴ ቤት ምን ይሽል መለስ ወደ እናቴ ቤት እንዴት እድሜ ጉዳይ ይመስለኛል ወይ የጉርምስና ድምጽ ስቴብል አይደለ አንድ ቦታ እንዲ ይወላገዳል ወደዚህ ወደዚህ ይላል። ያ መጥፎ ነገር ነው። ሙከራ አይከፋም ግን አው ቅኝቱም እንደዛው ችግር አለበት። ሁለተኛ ዘፈን ላይ ያልኩ ሌላ ትንሽ የተሻለ ነገር እና ያለም ብለ ነበር ግን በዛኛውም ብዙ ያስደሰተ ነገር የለም። ስለዚህ ለሌላ ጊዜ በሌላ ዘፈን ያንተን ድምጽ በሚመጥን ዜማ ላይ ለመዘጋጀት ሞክር። የዛሬ ግን አልተሳካልኝ።